ወደኋላ መለስ ብላችሁ የዛሬ 2 ዓመት ከውጭ ወራሪ ሊያጠቃን ያስባል ይፈልጋል ይዘጋጃል የውጭ ወራሪን አስቀድመን መከላከል ስላለብን ትጥቃችንን እናውጣ ወታደሮቻችንን እናውጣ የሚለው ጥያቄ ምን ያክል እንደተወያየንበት አስታውሱ ልናውጣ ስንሞክር አትችሉም የተባለ ወጣቶች እየተኙ ትጥቁም የኛ ነው ሰራዊቱም አይወጣም ኦልሞስት 2 ዓመት የነበረው ክርክር በኋላ አግጦ አፍጦ እስከመጣው ግጭት ጊዜ ድረስ የነበረው ሁኔታ ትጥቆቻችንን እናውጣና አታውጡም ነበር ይሄን ታስታውሳላችሁ ይህ ጉዳይ አሁን በተካሄደው ኦፕሬሽን ሙሉ በሙሉ በሚባል ደረጃ ተሳክቷል ምን ፈልገውን አውጥተናል ሰራዊታችንን አውጥተናል ሌሎች ኃይሎች የሚያስቡት ነገር ካለ ለመዘጋጀት ሰፊ እድል አግኝተንበታል ትናንት ካየኋቸው አንዳንድ ሪአክሽኖች በመነሳት ህዝቡን እንድታስተምሩ እናንተም እሳቢያችሁን እይታችሁን እንድታስተካክሉ ጥቂት ነገር ማለት ፈልጋለሁ ትናንት ወታደር ወጣ ሲባል አማራ ጉድፈላ ተካድክ ጠፋ ምናምን የሚሉ አክቲቪስቶች ጋዜጠኛ ነን የሚሉ ሰዎች ስልክ ያላቸው ሰዎች ነበሩ ምን ማለት ነው ይህ ንግግር ብሎ ቆም ብሎ ማየት ያስፈልጋል አማራ ከትግራይም ከሱዳንም ከሌላው ክፍልም ከፍቅር ውጪ ሰው በጉልበት በኃይል ሊያንበረክከው ከፈለገ ራሱን መከላከል የሚችል ህዝብና በዛም የሚታወቅ ህዝብ መሆኑን ዲናይ ያደረገ ዲናይ ማድረግ ብቻ አይደለም ጠፍተሃል ወድቀሃልና እኔን ካልሰማህና ካላየኸኝ ዋጋ የለህም አይነት በውድቀት በስንፍና ውስጥ ጎልቶ የመታየት መሻት በነገራችን ላይ እዛ አካባቢ ሄዳችሁ አይታችሁ ይሆናል ያርማጮ የወልቃይት የጠቀደ ህዝብ እንኳን አሁን ባለው ሁኔታ ባለፉት 30 ዓመታት ያ ሁሉ ዱላ የወረደበት ኢትዮጵያዊነቱንም የበጌም ድርሶ መሆኑንም እየተናገረ እየሞተ እየተሰደደ ዛሬም አለ ዛሬም ሸብረክ ያለ አካባቢ አይደለም በትንሹም የሚል አካባቢ አይደለም ይሄ ነገር ለኛ ፖለቲካ ሊሆን ይችላል ለኛ ቁማር ሊሆን ይችላል ነገር ግን ለልጆቻችን ምን ይያልናቸው ነው አትችልም አንተ ከሌላ ቦታ ጸብ ሲፈጠር ፍራ ይያልነ ያለ ነው የሚለውን ቆም ብሎ ማሰብ ያስፈልጋል የሚዲያ ሰዎች እንደዚህ አይነት ናሬሽን ፈሪ አንድን አካባቢ አግሉቶ የሚያዩ ራሳቸውን አኮስሶ የሚያዩ ትውልድ የመፍጠር አንድ ጡብ እንደሆነ ማሰብ ያስፈልጋል ሁለተኛው የዛሬ 2 ዓመት ያለው የኃይል ሚዛን ኢኮኖሚክ ዝግጅነት የሚሊተሪ ዝግጅነት የመንግስታዊ ውቅር ለምሳሌ ትግራይ ክልል የነበረውን ከሌሎች ክልል ስናወዳደር አይመጣጠንም አሁን በነበረው ሁኔታ ወይ ዝቅታ ወይ ደግሞ ምናልባት የተቀራረበ ነገር ነው ያለው ባጭር ጊዜ ውስጥ ትናንት በነበረው ሁኔታ ልጠቃ ይችላል የሚል ፍርሃት የሚፈጠርበት ምንም አይነት መሰረት እውነት የለም በእነዚህ ምክንያቶች እንደነዚህ አይነት ናሬሽን የማሸነፍና የመሸነፍ መሆኑ ብቻ ሳይሆን አንድን ህዝብ እንደ ህዝብ በስጋት በጭንቀት እንዲኖር የሚያደርጉ ስለሆነ ጋዜጠኞች ይሄንን ነገር በከፍተኛ ጥንቃቄ ማየትና ማስተማር ይጠበቅባቸዋል እውነትም አይደለም ድሎችንም የሚያራክስ ስለሆነ ሌላው መቀሌን ትናንት መልቀቅ ስንጀምር በጣም ብዙ ሰዎች ተደናግጠዋል እናንተም ተደናግጣችኋል መቀሌ የዛሬ 7-8 ወር ስንሄድ የነበረው ግጭት የስበት ማዕከል የመንግስት ማዕከል የምናቀውና የማናቀው ሪሶርስ ማዕከል ነው የነበረው ዛሬ ግን ስንወጣ በውስጡ የተሰገሰጉ የተተረፈረፉ ሰዎችን የሚዘርፉ የሚቀሙ 80 ሺህ የሚጠጉ ሰዎችን ከመጨመሩ በውጪ ከአብያዲ ወይም ከሽራሮ ወይም ከበሻሻ የሚለየው ነገር የለም የስበት ማከልነቱን አጥቷል አሁን ባለው ተጨባጭ ሁኔታ በተለየ መንገድ የምናየው ነገር አይደለም መቀሌ ወይም አብያዲ ወይም የሆነ ቦታ አሁን ባለው ተጨባጭ ሁኔታ በሚሊተሪ እይታ ሲታይ ምንም ነገር የለውም የተለየ ስበት ማከል የሚያደርገውና የሚያጓጓን እንደሄድንበት ጊዜ የሚያጓጓን ነገር የለውም አንደኛ ኦኩፔሽን አይደለም አላማችን ትጥቃችን ተይዟል ወስተዳራችን ተይዞብናል ሰዎች ግጥሰዋል ነው የነበረው እንጂ መቀሌን ነፃ እናውጣ ብለን አልነበረም ይሄን ነው ታቃላችሁ ይሄን ተሳትፋችሁበታል አሁን ግን ለመውጣት የወሰንባቸውን ውሳኔዎች በተወሰነ ደረጃ አነሳላችኋለሁ እነዚህ ናሬሽኖች እርማት ስለሚፈልጉ ነው ያነሳሁላችሁ ሁለተኛው ጠላት አሸንፌ መትቼ ነያስኩት ይላል ተሸንፈን ነው ወይ የሚል ጭንቀት ያለባቸው ሰዎችም ይታያሉ እዚህም እዚያም ጠላት በነገራችን ላይ ተሸንፎ ያቀም እኛ መቀሌ ስንገባኮ አንድ ሳምንት እንድንዝናናበት ፈቅደውልን የገባ ነው እንጂ ተሸንፎ አይደለም በየቀኑ ይደመስሱናል በየቀኑ ያጠፉናል በየቀኑ ይገሉናል በየቀኑ እኮ ምን ሸነፈው በፌስቡክ እና በትዊተር እና ብዙ ሰርፕራይዝ በተለይ እናንተን የሚያደርግ አይመስለኝም ምክንያቱም እያጠቃን ስንሄድ እንኳን እናንተ በቅርበት ሪፖርት ያደረጋችሁ ሚዘገበው ነገር አሸነፈን 23ኛ እንደመሰስን 25ኛ እንደመሰስን እንትናን ገደልን አባውን ገደልን ባጫን ማረክን አታቁም ይሄ ኃይል አሁንም ቢዋሽ መደነቅ የሚያስፈልግ አይመስለኝም ነገር ግን ከሚዲያ አንፃር ቅድም እንዳነሳሁት ናሬሽን አደገኛ ችግር አለ ሳታቁ ወይም የኛ ጓደኞች ሳያቁ የሚያጠፉት ጥፋት የጠላትን የተዛባ ዜና የማባዛት የማድረስና የወገንን የማራከስ በሽታ ልክ እንደ ኮሮና ነውኛ ውስጥ ያለው ጠላት አንድ ውሸት ሲዘራ ሁሉም ፎርማል ኢንፎርማል ሚዲያ ጆሮ የሚሰጠው የሚያባዛው እሱን ነው ምን ማለት ነው ከሚዲያ አንፃር ጠላት ደጋግሞ የሚነግርህ በውስጡ ያለው መሻት በውስጡ ያለው ድካም በውስጡ ያለው ስንፍና ሲተነፍስ እሱን ነው የምታስተጋባለት ማለት ነው አንዱ በዚህ ጦርነት ከሳይኮሎጂካል ዋርፌር አንፃር አሁንም ትምህርት መውሰድ ያለብን ከየትኛው ወገን ይሁን የራስን ድል ለማግዘፍና ሌላውን ለማኮሰስ የሚደረጉ የውሸት ፕሮፓጋንዳ ስናይ አይተን አላየንም ሰምተን አልሰማንም በማለት ብቻ ልንቀጣው እንችላለን ብዙ ባየን ቁጥር ግን ተመልካች አለው የሚል እሳቤ ስለሚፈጥር ውሸት የለመደ ሰው በየቀኑ እየዋሸ ይቀጥላል ውሸቱ እንዲቀጥል ደግሞ እኛ ተባባሪዎች ነበርን ማለት ነው አሁንም ይታያል ይሄ ዝንባሌ የሚዲያ ሙያተኞች ይሄንን ማወቅ መከላከል ማስተማር አለባችሁ የምንፈልገውን ነው ደጋግመን ምንናገረው እንጂ የሚሰድበንን የሚቀጥፈውን የሚዋሸውን ምናስተጋባ ከሆነ የሚዲያው ጉዳይ በታጠረ ቦታ የሚቀመጥ አይደለም ከቁጥጥራችን ውጭ በጣም በርካታ ሰዎች የሚያዩት ነው ህፃናትም ጭምር በዚያ ምክንያት የተሳሳተ ታሪክ እንዲያድር ስለሚያደርግ ጥንቃቄ ማድረግ ይኖርብናል የቲፒኤልኤፍ ዓላማ ማሸነፍ አይደለም በተደጋጋሚ ሰሞኑን ሲናገሩ ሰምታችኋል እንደከዚህ ቀደሙ መንግስት እንሆን ወይ ምናምን አይደለም አመድ ሆኛለውና ተያይዘን አመድ እንሆን አቧራ ለብሻለውና ተያይዘን አቧራ እንልበስ ተከስክሻለውና ተያይዘን እንከስከስ ፓራሹት የሚባል ነገር እንዳላይ የሚል ታክቲክ ስትራቴጂና ስራ ነው የሚሰሩት ይሄ ነው ዓላማቸው ለዚህ ማሳያ በጣም ብዙ ነገር ላነሳላችሁ ይችላል አሁን ኢትዮጵያ ውስጥ ኮሮና አለ እግዚአብሔር ይመስገን ኮሮናው በተባለው ልክ አይደለም ግን አለ ሰዎች የኢትዮጵያ መንግስት ኦክሲጅን በበቂ ማቅረብ አለበት ብሎ ይጠይቃሉ ተሰማላችሁ ሞያችሁም ስለሆነ በሌላ መንገድ ህዳሴ የሚባል የሁላችሁም ህልምና መሻት ፍላጎታል ሰዎች ህዳሴ ያልቆ ኃይል እንዲያመነጭ ይፈልጋሉ በሌላ በኩል ከህዳሴው ጋር ተያይዞ ባሉ አንዳንድ ጉዳዮች 40 ሺህ 50 ሺህ ኢትዮጵያውያን ወደ ሀገራቸው ይመለሱ በዚህ እናስጨንቃቸው ብለው ሰዎች ይመልሳሉ እነዚህ ሰዎች ማምጣትም ትራንስፖርት ማድረግም በተወሰነ ቀናትም ቢሆን መቀለብም የመንግስት ዕዳ ነው ኢትዮጵያ ኮሮና ህዳሴ የሚሰደዱ ሰዎች ብቻ ሳይሆን በኢንፍሌሽን ምክንያት በከተሞች ገበያቸው ዝቅተኛ የሆኑ ሰዎች ምናልባት እናንተን ጨምሮ በቀን ያማራቸውን ለመብላት ይቅርና የሚያውላቸውን ለመብላት የሚከፍሉት ነገር ከአቅም በላይ የሆነ ሄዷል ይህ ማለት ስንዴ የተወሰነ ዘይት የተወሰነ ስኳር የተወሰነ ብናስገባ እንኳን አሁን ባለው ኢንፍሌሽን በተወሰነ ደረጃ ሊያረጋጋው ይችላል ይሄ ሁሉ ጉዳይ ያለብን ባለፉት 8 ወራት በወታደራዊ መስክ ካለው ወጪ ውጪ ጥይቱን ምግቡን ልብሱን አይመለከትም ከዚህ ውጪ መንገድ መብራት ጤና ትምህርት እና ሌሎች ግንባታዎች ቀለብን ጨምሮ ለመፈጸም ከመቶ ቢሊዮን ብር በላይ ትግራይ ውስጥ አውጥተናል 100 ቢሊዮን ብር 100 ቢሊዮን ብር ማለት ዘንድሮ ምን ይዘው በጀት 20% ማለት ነው 100 ቢሊዮን ብር ማለት ለትግራይ ከምንመድበው አመታዊ በጀት ከ13-14% እጥፍ በላይ ትልቅ ማለት ነው 8 ቢሊዮን ነው ምን ይዘው 100 ቢሊዮን ብዙ ነው ይሄን ሁሉ ወጪና ድካም ካደረገን በኋላ ግን በአንድም አካባቢ በኢንተርናሽናል ኮሚኒቲው በማንም ኃይል መብራት ለመቀጠል ሰዎች እየሄዱ ሞተዋል ምግብ እያዳረሱ ስንዴ እየሰጡ ተገለዋል ስልክ ሌሎች ኢንፍራስትራክቸር ለመገንባት ሄደው ብዙ አደጋ ደርሶባቸዋል አንድም ሰው በጅ ጥሩ ሳይሰራችሁ ነው ቀጥሉበት በርቱ የሚል አልገጠመንም ሁሉም ሰው በእናንተ ምክንያት ረሃብ ሊመጣ ነው በእናንተ ምክንያት ህዝቡ ወደ ችግር እየገባ ነው አክሰስ ከለከላችሁ ኮሙኒኬሽን እንደዚህ ያደረጋችሁ ውጊያ አላቆማችሁም የኤርትራ ሰራዊት ፈቀዳችሁ አይነት ክሶች ብቻ ናቸው የነበሩት ይሄ ሳይንስ እኛ ከሄድን በኋላ ምን ይዘውን ይዘን ምን መታውን መተን ተጥቆቻችንን ወስደን የመቆየት አላማ አልነበረንም ምክንያቱም ፍላጎታችን መጀመሪያም ወጥተን ወደ ሌሎች ግንባሮች መዞር ነበር ሌላ የሚያሰጋን ኃይል ስላለ ለዛ ዝግጅት ያስፈልገን ነበር የፕራዮሪቲ ጉዳይ አለ አንድ ሀገር ዛሬ ያላት ፕራዮሪቲ ነገ ካላት ፕራዮሪቲ ይለያል ዩኒቨርሲቲ ያለ ሰው ጋዜጠኛ መሆን ቢመኝም ዛሬ ያግባ ብትለው ግድ የለም መጀመሪያ ስራ ሊያዝና ከዛ አገባለሁ አላገባም አይልህም ግን መጀመሪያ ስራ ሊያዝ ይላል ሀገርም እንደዛ ናት ቅደም ተከተል አላት ፍላጎቶቿን በቅደም ተከተል ሃንድል የምታደርገው አምና እንደምንሰጋው አይነት ስጋት በኢኮኖሚም በወታደርም በምንም ስለሌለን አሁን ያለብንን ስጋት ተነዛ በንጋጋት ሁለቱንም ያጣ ከመሆን ያለፈ ጥቅም አይገኝበትም ምክንያቱም ፋቲግ ውስጥ ገብተናል መጀመሪያ እንደ መንግስት ዩኒፎርም የለበሰ መስመር ያለው የሚቆምበትን የሚያቅ ጦር ነው የገጠመን 15 ቀን 20 ቀን የፈጀብን እንደዛ ያለው ውጊያ እንብዛም አልተቸገርንም ቀጥሎ በተወሰነ ደረጃ ቢቀንስም በሽፍታነት መልክ የተደበቀ ግሩፕ ነው የገጠመን እሱንም እየፈለጉ ከመልካ ምድሩ አንፃር የሚያስቸግር ቢሆንም የተወሰኑ ለመያዝ አንዳንዶቹን ለመደምሰስ ተችሎ ነበር ቴክኖሎጂ መጠቀምም ስለሚያስችል አሁን ያለው ውጊያ ግን ተቀይሯል አሁን ያለው ውጊያ የትኛው መንደር ወታደር ሲሄድ ምንም ጠላት አያይም ህዝብ ነው የሚያየው እዛ የገባው ወታደር ቁጥሩ ያነሰ ከሆነ በአህዱ ውስንነት ያነሰ ከሆነ ምንም ጠላት የለም ብሎ አልፎ ሳይጨርስ ከጀርባው በርከት ያሉ ሰዎች ወረውት በክላሽም በገጀራም ይጨፈጨፉታል ለምሳሌ አንድ መንደር የገጠመን ወታደሩ ሲሄድ ጁንታው ሰው ይገላል ይረሽናል አልደገፉኝም ይላቸውን ሰዎች ከቤተሰብ አውጥቶ ህዝብ እያየ ይረሽናል እየረሸኑን ነው ጥበቃ አታደርጉልንም ብለው ጠየቁ ወታደሩን ወታደሩ እንደምታውቁት ለምሳሌ 50 ሺህ ወይ 100 ሺህ እንኳን ቢሆን ትግራይ ያለው ወታደር ዝም ብሎ 20 ሺህ መቀሌ 20 ሺህ አዲግራት ካልተቀመጠ በስተቀር ሁሉን ተራሮች የሚያካልል ከሆነ የግድ 150 200 ካልሆነ በስተቀር አይቻልም ተበጣጥሶ የሚንቀሳቀሰው እና በዛ መንደር ጠብቁን መተው ይገሉናል ብለው መከላከያን ሲጠይቁ መከላከያ አምኖ ተቀበላቸውና የተወሰነ ሰው በቁጥር ከ20 ብዛም የማይበልጡ ሰዎች አስቀምጦ አሰሳውን ቀጠለ ጠዋት ጠብቁን እንዳትሄዱብን ያሉ ሰዎች ከሰዓት እነዚያን ጥቂት ሰዎች በብዛት ወጥተው ፈጇቸው ይሄ ነገር ከቦታ ቦታ እየበዛ ሲሄድ በዚች 15 20 ቀን የነበረው የውጊያ ሁኔታ ዝርዝሩን ባላነሳላችሁ አንድ የታጠቀ ሰው የሆነ የተከማቸ ኃይል ይመጣበታል ብዙ ሰው ገሎ ጥይት ጨርሶ የሚሞትበት በጣም ብዙ ማትገምቷቸው ጀግኖች ደግሞ ትላልቅ ኃላፊዎች ራሳቸውን የገደሉበት ሁኔታ አጋጥሟል ለምሳሌ የብርጌድ ኮማንድ የክፍለጦር ኮማንድ የሚባል አካባቢ ጥቂት ሰው ነው የሚኖረው ዋናው ኃይል ይሰማራል በየተራራው እዛ አካባቢ ላይ እነዛን ሰዎች ባልኳቸው መንገድ ሰዎች ሲመጡባቸው ህዝብ ላይ አልተኩስም ብለው ራሳቸውን የገደሉዋሉ ብዙዎች ገለው ጥይት ጨርሰው የተያዙ ያሉ የሞቱዋሉ ይሄ ጉዳይ ኢንሲደንት ሲሆን ችግር የለውም አንዳንዱ ተሳጋጥም ገምግሞ ይስተካከላል በኋላ ግን እንደ ባህል ስለሆነ በተለይ መቀሌ ላይ ግልጽ እንድትሆኑ እዛ የነበረን ኃይል ትልቅ ነው ወደ 4 ክፍለ ጦር ይጠጋል መቀሌ አካባቢ ያለን ከ20 ሺህ በላይ ነው እንኳን ጁንታው ምንም ነገር ቢሆን ራሱን ለመከላከል ከፍተኛ ብቃት አለው ነገር ግን ይሄ ቅድም ያልኳችሁ ስሜት በከፍተኛ ደረጃ አርሚ ውስጥ ገብቷል ሁሉንም የሚያየውን ሰው ጠላት ነው ብሎ አስቧል አንዳንድ ቦታ ቄሶች ክላሽና ማይክሮፎን ይዘው ተነስ ብለው ሲሰብኩ ሰምቷል በጣም በርካታ ቤተክርስቲያን ሰዎች ሞተው ተቀበሩ የተባለበት ቦታ ያው ታቃላችሁ ቤተክርስቲያን ወይ መስጊድ ሰው ሲቀበር ጉድጓድ መቆፈር በኢትዮጵያ ባህል ያው ይገባችኋል ግን ልክ እንደ ሰው ሬሳ የተቀበረው አብዛኛው ትጥቅ ነው በየቦታው ሰው ሞተ እየተባለ ትጥቅ ይቀበራል መቀሌ ያለው ጦር ምናልባት ሳምንት ብናቆየው የዚህ ቤት ድንጋጤ 100% የተገላበጠ ይሆናል ለአንድ ወገን ገብተም ተዋጋው ለምሳሌ ሻቢያ ጋር ስንዋጋ መጀመሪያ ባድመ ላይ ተዋጋን ቀጥለን አልፈን ተኮምቢያ ባሬንቱ ስንደርስ እንድንመለስ የተወሰነበት አንዱ ምክንያት ከደጀን የራቅን ሄድን ባድመ ያለን ግን ከፊት ያለው ይዋጋል ሲቆስል ችግር የለም ወደ ኋላ ነው ከኋላ ደጀን አለ ተገናለ ውጊያ በእንደዛ አይነት ሁኔታ ካልሆነ ፋቲግ ነው የሚሆነው ድሮ እንደተዋጋ ነው 10 ምናምን አመት ስንጋጋጥ ነው ምንለው እኛ የወሰነው የሀገር መከላከያ ሰራዊት ማስ የሆነውን ህዝብ እንደ ጠላት ወስዶ በታሪክ ውስጥ ጥቁር ጠባሳ ጥሎ እሱም ይሸማቀቀበት ዓለም በብዙ ዱላ ኢትዮጵያ ላይ የሚነሳበት ነገር ከሚፈጠር ደጀን ወደምንለው ህዝብ ጠጋ ብለን ከኋላችን ደጀን አስቀምጠን በምርጫው የጥሞና ጊዜ እንደተባለው የጥሞና ጊዜ ለህዝቡ እንስጠው ብለን ይወሰን እርግጠኛ ነኝ 15 ቀን አንድ ወር 2 ወር ስንቆይ እናየዋለን የመከላከያንና የኢትዮጵያ መንግስት ጥረትና ድካም በብዙ እጅ ሴንስ ማድረግ ሲጀምርና ለሞተውም ለተራበውም ለቆሰለውም ለእያንዳንዱ ጉዳይ ወንጀለኛ የሆነው የሌለውን ሀብት እያፈሰሰ ያለው ወገኔ ብሎ ጀርባውን ሰጥቶ የሚሄደው ኃይልም በየቀኑ ጥቃት እየደረሰበት ስለሆነ የእፎይታ ጊዜ ብንሰጥ አምና የምንሰጋው ነገር ዛሬ አያሰጋንም ሚሳኤሉን አውጥተናል መሳሪያችን አውጥተናል እንደ ትናንትናው ብለን ምንፈራው ጉዳይ የለም ከዚያ በተጨማሪ ደግሞ አሁን ባለው ሁኔታ ቅድሚያ የምንሰጠው ቢያንስ እቺን ክረምት ቅድሚያ የምንሰጠው ሌላ ጉዳይ ስላለን ገንዘባችንም ሰዋችንም ትጥቃችንንም ቆጠብ አድርገን ወደ ዋናው ጉዳይ ብናተኩር ይሻላል በሚል ነው። ይሄ ባይሆንስ የዛሬው ውሳኔ የጊዜ ጉዳይ ነው። ወያኔ ከደርግ መንግስት ጋር ኢትዮጵያ ተቀደም ጋር በነበረው ውጊያ የማሸነፊያው አንዱ እና መሰረታዊ ነገር የደርግ ትጥቅ የደርግ ስልጣና የደርግ ቀለብ እየበላ ነበር። ወታደር ከመረከ በኋላ አሰልጥነኝ ይለዋል፣ ያሰለጥናል፣ ትጥቁን ይወስዳል፣ ስንቁን ይወስዳል። እሱን እየያዘ ነበር ወያኔ ወደ ተደራጀ አቅም ያደገው። አሁን የፋሺዝም መልክ ሲኖረው አንዱ ያየነው ነገር ልብስ መስረቅ፣ ውሃ መስረቅ፣ የተገኘውን ነገር ጎማ ካለ ማስተንፈስ፣ መኪና መሄድ ከሆነ መንገድ ላይ መኪና ድንጋይ መደርደርና እንቅስቃሴ መክታት። እየዋልን እያደርን በሄድን ቁጥር የምናስታጥቅ ሆን። ከምግብ አንፃር አንድ ፋሚሊ 5 ቤተሰብ ካለው 7 8 10 ብር ያስመዘግባል። የ10 ሰው ይወስዳል፣ 5ቱን ይበላል፣ 5ቱን ለጁንታው ይሰጣል። የመከላከያ ሰራዊት አንዳንድ ቦታ በኋላ እነሱ ይናገሩታል 4 ቀን 5 ቀን በኮንቲኒየስ ኢንጌጅመንት ውጊያ ሲኖር ውሃ እንዳያገኙ ይደረጋል። ጁንታ የምንለው ኃይል ግን ሃይላንድ እና የስ ይጠጣል። ማስተናገድ የለብንም በሚል ለሳምንታት ስንወያይ ቆይተን የወሰን ትናንት መቀሌ ስንወጣ መቀሌ ተያዝ የተባለው አንድም የጁንታው ኃይል ቅድም እስከመጣሁበት ጊዜ ድረስ መቀሌ ድረስ የለም። ከመቀሌ የወጣ የጨፈረው እዛው ተከማችቶ የነበረ ክላሹ ምናምን የደበቀ ኃይል ጊዜ የሚጠብቀው ኃይል ነው። አዲግራትን በቀደም ያያችሁት አሁንም ያያችሁት። እኛ ስንዴ እየሰጠን እኛ ዞር ስንል የሚጨፍር ከሆነ የጥሞና ጊዜ ያስፈልገዋል ማለት ነው። መያዝ የሚገባና መቆየት ያስፈልጋል የሚላቸውን ቦታዎች እንይዛለን። ወደዛ በተደራጀ መንገድ የሚመጣ ኃይል ካለም በከፍተኛ ደስታ እናስተናግዳለን። ምክንያቱም የኛ ችግር ያ አይደለም። የኛ ችግር ህዝባዊ የሆነው ምልከታ ነው። እንደዚህ አይነት ውሳኔ ሲወሰን ኢትዮጵያውያን ቶሎ የማሸነፍ ፍላጎትና ሐሳብ ስላላቸው ለመቀበል ይቸገራሉ። ግን እኛ መሪ የሆነው በእንደዛ አይነት ስሜት ልንነዳ ሳይሆን ቆም ብለን ኢትዮጵያን የሚያሻግራትን ነገር ለመወሰን ነው። ኤርትራን ምናስገነጥል ከሆነ ያ ሁሉ ውጊያ አስፈላጊ አልነበረም፣ ኪሳራ ነው። ኢትዮጵያን ኢትዮጵያዊነትን ማንም አያሸንፍም። ኢትዮጵያና ኢትዮጵያዊነትን አሸናፊ የሚያደርገው ግን ፈጣሪን መፍራት፣ መጸለይ። ኢትዮጵያን ኢትዮጵያዊነትን አሸናፊ የሚያደርገው የአባቶች ብልሃትና ዊዝደም መጠቀም። ኢትዮጵያን አሸናፊ የሚያደርገው የጎረምሶችን ጉልበት መጠቀም። ኢትዮጵያን በአንድ ናሬሽን ማምጣትና ማስተባበር ነው እንጂ አንዴ ገብቼበታለሁና ዝም ብዬ ላፋለሁ ብሎ መጋጋጥ አይደለም። አሁን ዊዝደም ያስፈልገናል። ኢትዮጵያ ትበለጽጋለች፣ ህዝቦቿም ተለውጠውና ያለን አስደማሚ ድሎች አስመዝግበናል። ይህ ይቀጥላል። የእናንተ ሚና ግን ከፍተኛ ስለሆነ ልባችሁም አእምሯችሁም ነገን አሻግሮ የሚያይ ባለብሩህ አእምሮና በዚያ ልክ የምትመላለሱ ጀግኖች እንድትሆኑ አደራ እላለሁ። አመሰግናለሁ። Odziewy asyl na